ሰምታችኋል የግብጽና የአባይ ጠባቂ ጦር ምን ታጥቋል ሰላም ጤና ይስጥልን ይህ ሰሞነኛ ሰምታችኋል ነው የተወደዳችሁ የሰሞነኛ ቤተሰቦች እንዴት ከረማችሁ ሰላም ጤና ፍቅር ከተሟላ ምቾት ጋር ያድላችሁ ሆማት አልናይል ይሉታል የአባይ ተከላካይ ጦር ሰሞኑን ግብጽና ሱዳን እየተነሰሱት ኢትዮጵያ ላይ ያነጣጠረ አዲስ ማስፈራሪያ የጡንቻ ልክ ማሳያ ነው ላለፉት 6 ቀናት የቀለጠ የጦር ልምምድ ያውም የኢትዮጵያ ድንበር አካባቢ ቀረብ ብለው ከተቻለ ለማስፈራራት ሲሆንም ለማስቦካት ዶልተው ሲተኩሱ ሲያፈነዱና ካየር እስከ እግረኛ ጦር ከባህር ኃይል እስከ ልዩ ኮማንዶ ጡንቻችንን ተመልከቱ መልእክት ለማድረስ ሲታትሩ ታይቷል ግብጽና ሱዳን የኢትዮጵያ መንግስት ለዚህ የሰጠው መልስ ድንበሩ አቅራቢያ እንደፈለጉ ይፈንጩ ጉዳት እስካላስከተሉ ድረስ ምንም አይደለም የሚል ሆኗል እንዲህ ቢባልም ሀገሪቱ ሁለቱ ሀገራት የተጫወቱት ጨዋታ ገናም እንደሚቀጥል የተነገረለት ትዕይንት በኢትዮጵያ ላይ የስነ ልቦና ጫና ማሳደሩ አልቀረም በአይነቱ ከዚህ በፊት ከነበረው ጠንከር ለየት ያለ የጦር ልምምድ አሳይተዋል ሁለቱ ሀገራት የጋራ ጦርነት የመሰረቱ እንዲመስልም ታስቦ የአባይ ጦር የሚል ስያሜ ተሰጥቶታል ታዲያ ለዛሬ የሁለቱን ሀገራት ጥምር ጦርና የስድስቱን ቀን ልምምዱን ቀረብ አድርገን ልናነሳ ወደድን ምን ምን ተደረገ በሌላ በኩል ሱዳን የግብጽን ፈለግ ተከትላ ኢትዮጵያ ላይ የሾለ ወታደራዊ ጥርስ ስታሳይ በራሷ ላይ ያስከተለችው ጣጣ በልምምዱ እንደ ሉዓላዊ ሀገር ያጣችው ኪሳራም አለ ተብሏል ምን ሰምታችኋል ስንል መረጃውን ይዘን ቀርበናል ታዲያ እንደተለመደው ቆይታውን እስከ መጨረሻው ከኛ ጋር በማድረግ ልዩ መረጃውን ይኮመክሙ ዘንድ ከማዕዱ ተጋብዛችኋል ሀሳብ አስተያየታችሁንም ያካፍሉን እንላለን የወደቀ ዛፍ መሳሪ በዛዋል እንዲሉ አሜሪካ ኢትዮጵያ ላይ መክፋቷን እንደ ነጥብ መጣል አጋጣሚ የወሰደችው ግብጽ በኢትዮጵያ ጉዳይ ከማዕቀብ ጣዩ የአሜሪካ መንግስት ጋር እየተሞዳሞደች ትገኛለች በፕሬዝዳንት ዶናልድ ትራምፕ የነበራትን ሙሉ ድጋፍ አሁን ከጆ ባይደን ይደረግልናል ስትልም ጭራጭራውን እየተከተለች ነው የወደቀላት ነገር ይኖር ግን እስካሁን አልተሰማም ታዲያ የግድቡ ሁለተኛ ዙር ሙሌት መቃረብን ተከትሎ አመቱን ሙሉ አንዴ በድንበር ወረራ አንዴ አደራዳ ላይ ጫና በመፍጠር ከተወዳጀቻት ሱዳን ጋር ከአንድ ሳምንት ዘለግ ያለ የጡንቻ ማሳያ ትርኢት ስታጧጡፍ ጊዜዋን አሳልፋለች ግብጽና ሱዳን ከባለፈው አመት ጀምሮ የጋራ የጦር ልምምድ ሲያደርጉ ይህ ለሶስተኛ ጊዜ ነው ማለት ይቻላል የናይል ንስሮች በሚል ቀደም ሲል ለሁለት ጊዜ ያህል የሁለቱ ሀገራት የአየር ኃይሎች ጥምር የተዋጊ ጀቶች ልምምድ አድርገዋል ልምምዱ ታዲያ እንዲሁ ማብረርና መብረር ብቻ ሳይሆን ከንድፈ ሐሳብ ወይንም ቲዮሪ በመነሳት ሰዓት ተግባራዊ የሚሆን ኢላማን የመምታት ልምምድ ነበር ሁለቱ ሀገራት የአየር ኃይሎች በእውነተኛ በጦር ዘመቻ ጊዜ የሚተገበርም የሚስጥር ኮድ ልውውጥ አድርገው ነበር የአባይ ንስሮች ልምምዱ ታዲያ ከወራት በፊት ሁለተኛ ዙር ልምምዱንም ደግመውት ነበር አሁን ላይ የተለየ ያደረገው የምድር ጦርና የባህር ኃይል እንዲሁም ልዩ ኮማንዶ ያካተተ ልምምድ መሆኑ ነው የጋራ ጦር ልምምዱን ልክ የጋራ ጦር ኢትዮጵያን ለመውጋት ያቋቋሙ እንዲመስል መጠሪያውን የአባይ ተከላካዮች የጠባ ቂዎች ጦር ብለው ሰይመውታል ግብጽ በሚዲያዎቿ ዘ ጋርዲያን ኦፍ ናይል ፎርስ ስትል ሱዳንና ሚዲያዎቿ ሌሎች አጨብጫቢ የአረብ ሀገራት ዋና መጽሔቶች ደግሞ ዘ ፕሮቴክተር ኦፍ ናይል ፎርስ ሲሉ አንቆለጳጵሰው ጠርተውታል ከዚህ በፊት የተካሄደው የአባይ ንስሮች አንድና ሁለት ልምምድ በሱዳን ዋነኛ የአየር ኃይል ሜዳ ማርዋ ኤር ቤዝ ነበር የተካሄደው የሁለቱም ሀገራት ጀቶችና ልዩ ኮማንዶ የጫኑ ሄሊኮፕተሮች ጭምር ተሳትፈውበታል ታዲያ አሁን ስሙን ከአባይ ንስር ወደ የአባይ ተከላካይ ጦር የቀየረው ጥምረት እግረኛና የባህር ኃይል የጨመረ ነበር ሜይ 21 ላይ የተጀመረው ይሄ ጡንቻችንን እዩ ማስፈራሪያ ልምምድ አሁን ላይ ስድስተኛ ቀኑን ይዟል ግብጽ ዓለም ሁሉ እንዲያይላት አድርጋ የምድርና የኮማንዶ እንዲሁም የባህር ኃይል ጦሯን ከነግዙፍ ካሚዮን ከባድ መሳሪያ ጋር አጅባ ሱዳን ላይ አራግፋለች ሱዳን ላይ የወረደው የምድር ጦሯ ከአንድ ሬጅመንት ያላነሰ ነበር ከነሙሉ ትጥቁ ሱዳን አየር ማረፊያ ወርዶ በጋራ ከሱዳን ወታደሮች ጋር ፎቶ በመነሳት ነበር እዩን መጣን በማለት ወደ ልምምዱ የተጓዘው ነገሩ ቀረብ ብሎ ላየው እየመጣ ላለ ጠቅላላ ጦር አቅምን የማሳየት ይመስላል ሁሉም የጦር አይነቶች በአንድ ጊዜ ልምምድ አድርገዋል የምድር እግረኛ ጦር የቶክስ ልምምድ የከባድ መሳሪያ መድፈኛና ታንከኛ ጦር ልምምድ የልዩ ኮማንዶ ልዩ ተልእኮ ማጥቃት ልምምድ በተዋጊ አየር ታጅቦ በባህር ኃይል ተደግፎ አጠቃላይ ጦርነት የተሟላ ምስል እንዲፈጠር ሀገራቱ ሆን ብለው ከውነውታል ዝግጁ ነን ሲሉ ለኢትዮጵያ የማስፈራሪያ መልእክቱንም አድርሰዋል ነገሩ ከፍተኛ ቦታ እንዲያገኝም የሁለቱም ሀገራት የጦር ዋና ሰዎች በአመራርነት ተገኝተውበታል
የሱዳን ጀነራል ስታፍ ሜጀር የሆነው ጀነራል ማሌክ አልጣይብ የመራው ሲሆን ከግብጽ የመጡት የግብጽ ጦር ቁንጮ ጀነራል ኤል ሪፋይ ደግሞ ሌላኛው የጥምር ጦር መሪ ተደርገው ተስለዋል። ሁለቱም አመራሮች በልምምዱ ምን ያህል ፈጣንና ብቃት ያለው ጦርና አቅም እንደተፈጠረ ሲያሞጋግሱም ተሰምቷል። በሱዳን ድንበራችን ተጠግቶ የተደረገው ይህ የስድስት ቀን ልምምድ በዚህ አያበቃም። በቀጣይ የባህር ኃይል ጥምረትና ኮማንዶዎች ሌላኛውን የማስፈራሪያ ልምምድ በቀጣይ ሳምንታት ያደርጋሉም ተብሏል። ኢትዮጵያ ግድቡን ለሁለተኛ ጊዜ ከሞላች የሚጠብቃት ኃይል ይሄ ነው እያሉ ያስፈራሩበት ይህ ከፍተኛ የጦር ልምምድ ታዲያ ኢትዮጵያን ለማስፈራራት ካለመው ትርፉ ባሻገር ሱዳኖችን የቆጡን አወርድ ብላ የብብቷን ጣለች፣ የሌላን ስታይ የራሷን ሚስጥር አሳልፋ መስጠቷ የፈጸመችው ስህተት በጦር ተንታኞች እየተተነተነላት ነው። ሱዳን ላይ ጦር ያሰፈረችው ግብጽ የራሷን ግን ደብቃና ከልክላ መሆኑ ነው ይህንን ያስባለው። በእነዚህ ሶስት ተከታታይ የጦር ልምምዶች የሱዳን ሚሊተሪ ኮማንደር አልቡርሃን ለግብጾች የሱዳንን አየር መፍቀዱ፣ ወታደሮቻቸው የጦር ጀቶቻቸው ካምፕ እንዲያደርጉ መፍቀዱ፣ ለማንም ሀገር ሚስጥር መሆን የሚገባው መረጃ በኢትዮጵያ የጋራ ጠላትነት ስም ገልጠው አሳይተዋል። ግብጽና ሱዳን እንዳሰቡት የኢትዮጵያን የአባይ ጉዳይ መፍታት ቢችሉ እንኳን ከኢትዮጵያ የባሰ ጠላትነት ያለው አጀንዳ ድሮም አሁንም ወደፊትም አላቸው። የዛሬ የሱዳን ክፍት መሆን ለነገ ከግብጽ ጋር ለሚመለሱበት ችግር ሱዳንን ያስበላ ድርጊት ሆኖ ታይቷል። የግብጽን ብልጠትና በጋራ ጠላት ስምም ቢሆን የራሷን አለማስነካት ጨዋታዋን የሚገልጽልን ደግሞ አልቡርሃን በሱዳን የተካሄደው ልምምድ በግብጽ አየርና መሬት ላይ እንዲሆን ጠይቀው እምቢ መባላቸውን ስንሰማ ነው። ወይ መበላት አይሉም? ሱዳን ሉዓላዊ የአየር ክልሏንና መሬቷን ለጦርነት ዝግጅት ክፍት ማድረጓ ልክ እንደ የመን ዞሮ ዞሮ የሚያስደፍራት ይሆናል። የባሰውን ደግሞ ግብጽ በቅኝ ግዛት ዘመን ፍላጎትና ሳቢዋ አሁን በዛው የቅኝ ዘመን ስምምነት ላይ የተንጠላጠለ መሆን ለሱዳን የሚያሳጣውን ጥቅም ጠንቅቀው ያሰቡበት አይመስሉም። አባይን መከልከል ከኢትዮጵያ የምትጀምረው ግብጽ በቅኝ ስምምነቷ ስትቀጥል የሱዳንንም የውሃ መብት የሚነካ መሆኑን የሱዳን ወታደራዊ አመራሮች ግድ የሰጣቸው አይመስልም። ድርድርና ስምምነት የሶስቱ ሀገራት የጋራ ጥቅም ማስከበር ቀርቶ ወደ ግብጽ ዘመነ ቅኝ መብት አጀንዳ ውስጥ ሱዳን ተጠምዝዛ መግባቷ ነገ ላይ የራሷን የሚያሳጣት ነው። አያድርገውና ያስፈራሩበት ጦርነት ቢነሳ ከግብጽ ምድር አንዳች ነገር አይፈጠርም። ለትርምሱም ለመዘዙም ነገሩ እዛው ሱዳን ውስጥ ይጠናቀቃል እንጂ የሱዳንን ነገን ያላየ እብደት ምን ይሉታል? ነገሩ ሱዳን የራሷን ጥቅም እንዲያሳልፋ የሰጠችው ከጥይት ውጭ ማሰብ የማይችሉ ጀነራሎቿ የመንግስት ስልጣኑን ጠቅልለው በመያዛቸው የሲቪል መንግስቱ በሱዳን የማይሰማበት ደረጃ መድረሱ ነው። ታዲያ ሱዳንና መንግስቷ በወታደራዊው ጭንቅላቶች ብቻ እየተዘወረ መቀጠሉ ማረጋገጫው ከሰሞኑ የሲቪል አስተዳደሩ ሚኒስተር የሆኑት ሴት እንባ እየተናነቃቸው ሚዲያ ፊት ቀርበው ወታደሩ መንግስትን ጨፍልቋል ሲሉ አስተዳደሩ ድምፅ አልባ እየሆነ ነው ሲሉ መናገራቸው ነበር። ከዚህ በመነሳት ሱዳን አሁን ባለ ጥቅምና የስልጣን ጥማት ወንበር ለማስጠበቅ ብቻ የቆሙት የራሷ ወታደራዊ ኃይሎች ለግብጽ ማደራቸው፣ የግብጽ አስፈጻሚ ጀሌዎች መሆናቸው ሱዳንን እንደ ሀገር መጪውን ትውልድ ጭምር ሙልጭ አድርጎ መካዱ ነው። የጠላቴ ጠላት ወዳጅነት ሲቆይ ግን መጸጸት መምጣቱ የግድ ነው። ግብጽማ ምን ሊጎልባት? ከነ ብልጠቷ የጦር ነጋሪቱንም ማስፈራሪያውንም ከሀገሯ አርቃ የራሷን ሸሽጋ የሱዳን ወታደራዊ ሚስጥርንም ጥርግ አድርጋ ይዛ ትቀጥላለች። አባይና የአባይ ጠባቂ ጦር ግን ከጡንቻ ማሳያው ባለፈ ዓለም እያየ አንድ እርምጃ አይራመድም። ቢራመድስ ለጣሊያን ያልተገዛች ኢትዮጵያ አንድነቷ ይጸናል እንጂ ትርፉ ማስፈራሪያ ብቻ ነው። ይብላኝ ለሱዳን የቆጡን ለመያዝ የብብቷን ለግብጽ የሰጠች ሀገር ብለን መተው ነው። ይኸው ነው። ምን ሀሳብ አሉት? ወርወር አድርጉልን። እኛ እዚህ እንሰናበት። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።